ይህ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ነው። የተስፋ ድምፅ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ብሩህ ተስፋን የተሞሉ ፕሮግራሞችን ይዞ አሁን ይጀምራል። ጌታ በኢየሱስ ክርስቶስ የተወደዳችሁ የዘወትር አድማጮቻችን እንደምን አደራችሁ። ይህ ከዓለም አቀፍ አድቬንቲስት ሬዲዮ ዘወትር በዚህ ሰዓት እየተዘጋጀ ወደ እናንተ የሚቀርበው ከእናንተ በስልክና በደብዳቤ የደረሱን ጥያቄዎች ምላሽ የምንሰጥበት ልዩ ፕሮግራማችን ነው። አድማጮቻችን ሬዲዮቻችሁን ከፍታችሁ ያዳመጣችሁ በመንፈስ ከኛ ጋር ስላላችሁ እግዚአብሔር ይባርካችሁ እንላለን። እኛም እንደተለመደው ጥያቄዎቻችሁን ይዘን ለጥያቄዎቻችሁ መልስ ይዘን በዚህ በስቱዲዮ እንገኛለን። ለጥያቄዎቻችሁ መልስ በመስጠት ዛሬም እንደተለመደው የሚተባበረን ወንጌላዊ ቴድሮስ አበበ ከኔ ጋር ይገኛል። ቴድሮስ እንኳን ደህና መጣህ። እኔም ደግሞ ጥያቄውን የማቀርበው ስንታየው ኪዳኔ ይሆናለሁ። እስከ ፕሮግራማችን ፍጻሜ ድረስ አብሮነታችሁ እንዲዘልቅ በጌታ ፍቅር እንጠይቃችኋለን። አረ የምስራች ምስር ብላ ደሞ ምን ተገኘ እንዴ? የሚገርም ነው። አልሰማሽም? ምንድነው እሱ? ከሚያዝያ 27 ቀን እስከ ግንቦት 10 2005 ዓመተ ምህረት ድረስ ለ14 ቀን የሚዘልቅ በአይነቱ ልዩ የሆነ የወንጌል ትምህርት በዓለም አቀፍ አድቬንቲስት ሬዲዮ የአማርኛው ክፍል ሊሰጥ እኮ ነው። አረ እባክህ። እውነት በወንጌል ትምህርታቸው ከሚታወቁትና በቤተ ክርስቲያናችን አንጋፋ በሆኑት በፓስተር በቀለ ገብርኤል ይቀር ታላቅ መንፈሳዊ ግብዣ ነው በለኛ። ታላቅ ከታላቅም ታላቅ በዩ እንጂ ይህ ግብዣማ አመልጠኝ። እንዲያውም ለብዙ ወገኖች ይህንን የምስራች እኔም አበስራለሁ። አዎ ፈጠኝ። ለነገ የሚባል ነገር የለም። ቀኑ ቀርቧል። ከሚያዝያ 27 ቀን 2005 ዓ.ም ጀምሮ እስከ ግንቦት 10 2005 ዓ.ም ድረስ ዘውትር ማለዳ ከ12 ሰዓት ተኩል እስከ 1 ሰዓት ድረስ በዓለም አቀፍ አድቬንቲስት ሬዲዮ ይተላለፋል። እግዚአብሔር ይመስገን። ቻችን ይህ ዓለም አቀፍ አድቬንቲስት ሬዲዮ ነው። ምናልባት ጥያቄ ወይም ደግሞ ሐሳብ ቢኖራችሁ በሚነሱ ነገሮች ላይ በስልክ መስመራችን 011551199 የውስጥ መስመር 242 ወይም 243 ላይ ብትደውሉ እንዲሁም ደግሞ በመልእክት ሳጥን ቁጥራችን ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ ብላችሁ ብትልኩልን ልናስተናግዳችሁ ዝግጁ ነን። አሁን ቀጥታ ወደ ጥያቄዎቹ እናልፋለን። ባለፈው ሳምንት እንደምታስታውሱት ታረቀ አሰፋ ከኬንያ ናይሮቢ ያደረሰንን ጥያቄዎች እየተመለከትን ነበር። ከደረሱን 5 ጥያቄዎች መካከል 3ቱን ተመልክተን ሁለቱን ደግሞ ለዛሬ አስቀምጠናቸው ነበር ያቋረጥ ነው ሰዓት ገድቦን። ዛሬ ከሁለቱ ጥያቄዎች ላይ እንግዲህ እንነሳለን። የመጀመሪያው ጥያቄው ወይም ደግሞ ባለፈው ከጀመርን አራተኛ ጥያቄው ማለት ነው። አንዳንድ የሃይማኖት መሪዎች ይላል አንዳንድ የሃይማኖት ሰዎች መድኃኒታችን ኢየሱስ ክርስቶስ በሶስተኛው ቀን ከመቃብር ለተነሳ ሰባተኛውን ቀን በተነሳበት ቀን ወይም በእሁድ እንዲተካ አድርገዋል እና ለምን ሲባል ሰባተኛው ቀን ይከበር የነበረው በኦሪት ጊዜ ነው ይላሉና አሁን ግን ልናከብር የሚገባው የተነሳበት ነው በሚል ወደዛ ያከብራን ሐቁን ከመጽሐፍ ቅዱስ በመጥቀስ ሰባካችሁ አስረዱኝ ይላል። እንግዲህ ተቀለለ ባለ ሁኔታ ስለ ሰንበት ነው። ስመጻፍ ቅዱሳዊ ሰንበት አዲስ ኪዳንም በኦሪትም የትኛው ነው የሚል አይነት መንፈስ ያለው ጥያቄ ነው። ቴድሮስ የሚቀርብልን ትምህርት ሁሉ በቂ ሆነ የመጽሐፍ ቅዱስ ማስረጃ እጅግ በጣም አስፈላጊ ነው እና የሰንበትን ቀን በሚመለከት እግዚአብሔር ሰንበትን ቀን የደነገገው ገና ኃጢአት ከመግባቱ በፊት ነው እና ልክ 6 ቀን ስራውን ተግባሩን ሁሉ ፈጸመ፣ በ7ኛው ቀን አረፈ፣ 7ኛውን ቀን ባረከው ቀደሰው። ዘፍጥረት ምዕራፍ 2 ቁጥር 1 እስከ 3 ይሄንን ይናገራል። ስለዚህ እግዚአብሔር የባረከውና የቀደሰውን እና የለየውን ጊዜ የ7ኛውን ቀን ማለት ነው ራሱ እግዚአብሔር በብሉይ ኪዳንም ሆነ በአዲስ ኪዳን እንዳነሳውና እንደለወጠው
ويم انداس كررو ليلة عينة تزاز كال ستة بس تكرر ما نمسو تنستو يقدابيرن تزازنا حق لملوت عيشل سلازي سنبت بقوريت جيزينو ميتابك هاهم بعد ديسكي دان زمان عيتابكم لمن كرسوس شروطال يتقا شروطال يمسعف كدوس ماسر الجايلة سلازي يمسعف كدوس ماسر الجا اسكالي لدرس سنبت كان تلووتوال يميل أستحسب لنورانا يقبع نو تأياك أجن دنا ماستوال ياللوت يمسلن يال نقرقن عندان عدماجوج هين ماستوال لاي نوراتشو سلام ميشل عندان دقزي رقمو مني بالال سباتن يوكن يتوك أن اندهونا بمن الناك علن سباتن يوكن مكبر عاللبت مكنياتهم قذابهيرم عالشاروهم اندقنا كريستوسم دقمو بماتيوس ونجيل مراف عمست كتر عصر سبات تلاي اني هقنا نبياتن لمشار علمتهم لفز منجي لمشار علمتهم ونتو نتلات شوالة سماين نامدر اسكيال فدرس كهق عنديت يوتا ويم عنديت نتق كتو عطالفم هلو اسكميال فدرس بلو بماتيوس مراف عمست كتر عصر سبات تلاي عصر سمت كريستوسم اندال شارو ماستمامن يكال ستونا سلزي ايه ماستمامن يكال كستن እንግዲያው ሰባተኛው ቀን መከበር አለበት ሰባተኛው ቀን የትኛው ቀን ነው ለሚለው ደግሞ መጽሐፍ ቅዱስ በሉቃስ ምዕራፍ 23 እና 24 ላይ ግልጽ የሆነ ማብራሪያ ይሰጠናል እዛ ጋር ጌታችን ክርስቶስ የተሰቀለበትን ቀን ምን ይለዋል መጽሐፍ ቅዱስ የመዘጋጃ ቀን ሰንበትም ሊጀምር ነበር ይለዋል ያንን አርብን ማለት ነው አርብ ክርስቶስ የተሰቀለበትን ማለት ነው ቀጥሎ የሚቀጥለውን ቀን ደግሞ የሰንበት ቀን ስለነበር እንደ ህጉ ሴቶቹ ሽቶን ቅባቱን አዘጋጅተው እንደ ህጉ በቤታቸው አረፉ ሰንበትን ይልና ያዘጋጁትን ሽቶና ቅባት ይዘው በሳምንቱ በመጀመሪያው ቀን እጅግ ማለው ወደ መቃብር መጡ ሲል ሉቃስ ምዕራፍ 24 ከቁጥር 1 እስከ 3 ይሄንን ይገልጽልናል ስለዚህ የመጡት እሁድ ነው ያንን ቀን መጽሐፍ ቅዱስ ምን ይለዋል የሳምንቱ መጀመሪያ ቀን ይለዋል ስለዚህ በዚህ መሰረት እነዚህ እንኳን ደቀ መዛሙርቶችና እነዚህ ሴቶች እንኳን ክርስቶስን ሽቶ ለመቀባት አልደፈሩም በሰንበት ቀን ሰንበት ሲገባባቸው አርፍ ልክ ጸሃዋ ስትጠልቅ ቤታቸው ገቡ እስከ እሁድ ጧት ድረስ ከቤታቸው አልተንቀሳቀሱም ሰንበትን ይጠብቁ ነበር ቢሽራው ነው ጌታችን ኢየሱስ ክርስቶስ እነሱም ወደ ኢየሱስ መቃብር ሄደው የመቀባት ይደፍሩ ነበር ግን በሰንበት አረፉ ይለናል ሉቃስ ምዕራፍ 23 መጨረሻ ላይ ከዛ በኋላ በሳምንቱ መጀመሪያ ቀን ያዘጋጁትን ሽቶ ይዘው ወደ መቃብር ሄዱ ይለናል ስለዚህ የሰንበት ቀን እንዳልተሻረ በዚህ እንመለከታለን ስለዚህ በየትኛውም የመጽሐፍ ቅዱስ ክፍል በአዲስ ኪዳንም ሆነ በብሉይ ኪዳን የትም ቦታ ብትፈልግ ሰንበት እንደተሻረ የሚናገር ምንም አይነት ጥቅስ ወይም ከሰባተኛው ቀን ወደ አንደኛው ቀን እንደተለወጠ የሚናገር ምንም አይነት ጥቅስ የለም ስለዚህ ምንም አይነት ጥቅስ ሳይኖርና መሰረት ሳንይዝ ሰንበት ከሰባተኛው ቀን ወደ መጀመሪያው ቀን ተለውጧል ብለን ማለት የለብንም እና ኢየሱስ ያንን ማድረግ ቢችል ኖሮ በምድር ላይ ያለ ያንን እንደለወጠ አዋጃውጃል ይናገራል ለቀመዛሙርቶችም ሰባተኛው ቀን መከበርትቶ በመጀመሪያው ቀን እንደተለወጠ ይነግሩን ነበር ከዛ በኋላ በዛ መሰረት እንከተል ነበር ነገር ግን ይሄ ሰማይና ምድር እስከሚያልፍ ድረስ ከህግ አንዲት ነጥብ እንኳን እንደማትሻር ቃሉ ያረጋግጠልን ስለሆነ የሰንበት ቀን ተሻረ ወይም ተለወጠ ብለን ምንም አይነት ምክንያት ልንሰጥ አንችልም ግን ከታሪክ ሄደን በመንመረመርበት ጊዜ የሰንበት ቀን የተቀየረው በሰዎች አማካኝነት በራሳቸው አነሳሽነት እንደሆነ እንደውም ከታሪክ መጽሐፍ ስናነብ እሁድ ሰንበት ሆኖ እንዲከበር ህግ የወጣው ከክርስቶስ ልደት በኋላ በ321 ዓመተ ምህረት ነውና ህጉም የደነገገው ኮንስታንቲኖስ የተባለ አረማዊ ንጉስ የሮም አረማዊ ንጉስ ነው ህጉም እንዲህ ይል ነበር ፍርድ ቤትም ሁሉ የከተማ ነዋሪም ሁሉ መስራ ቤትም ሁሉ ያለ ገበሬ በስተቀረ በእሁድ ቀን እንዲያርፉ ያስገድዳል ይላልና ይሄ እንግዲህ በታሪክ ውስጥ የተመዘገበ እንደሆነ እንመለከታለን ስለዚህ ብዙ የታሪክ ማስረጃዎች እንደሚያሳዩት ሰዎች ወይም ተነስተው የቀዳሜ የነበረውን ወይም ሰባተኛ ቀን የነበረውን ሰንበት ወደ እሁድ እንደለወጡት ነው እንጂ የሚደነግገው መጽሐፍ ቅዱሳዊ የሆነ ማስረጃ እንደሌላቸው ስለሚያሳይ እኛ ደግሞ መጽሐፍ ቅዱስንና እሱን ብቻ ስለምንከተል በዛ መሰረት የእግዚአብሔር ህግ ለዘላለም ሰማይና ምድር እስከሚያልፍ ጸንቶ እንደሚኖር በማመን አንድ ክርስቲያን እንደማይሰርቅ እንደማያሽ
እንደማይገል ከተዛዛቶች ውስጥ ካስርቶ ተዛዛቶች ውስጥ ያሉ ናቸው ሰንበትንም እንደማይጥስ አምነን ተቀበለን በዛ ለንሄድ ይገባናል ለማለት ነው። እግዚአብሔር ይባርክ ቴድሮስ በጥሩ ሁኔታ አስቀምጠዋል። ይሄ ብዙ ሰዎች ችላ እያሉት ያሉ ግን በእግዚአብሔር ዘንድ ግን ትልቅ ዋጋ ያለው ነገርና ሰይጣንም በዚህ ነገር ላይ በጣም ነው የሚሰራው እኮ ሰዎች ይላ እንዲሉ አንዳንድ ሰዎች እንደውም በቀኛ ሰንበት እኮ የኔ ሰባቱንም ቀን ሰጣለው ሚልም አለ ይቻላል ወይ እግዚአብሔርስ ጠይቋል ወይ ስንል ሌላ ነገር ነው የሚሆነውና ጠያቂያችን እኔም ላመሰግናቸው ወዳለው ምክንያቱም ጥሩ አጠያየቅ ነው የጠየቁት ሐቁ መጽሐፍ ቅዱሳዊ መሰረቱ እንዴት ነው የሚለው ሌላ መላምትም ሳይሆን መጽሐፍ ቅዱሳዊ የሆነውን ሐቅ ነው የጠየቁትና ይሄ ደግሞ ዋናው መሰረት ነው ለየትኛውም አይነት አስተምሮ መሰረቱ መጽሐፍ ቅዱስ ነውና ከመጽሐፍ ቅዱስ ውጪ ሌላ ነገር ልናስገባበት አይገባም ከዋናው ብርሃናችን እሱ ስለሆነ ማለት ነውና ጥሩ ተደርጎ ተብራርቷል። አድማጮቻችን ሰንበትን በተመለከተ ሌላም ጥያቄ ካላችሁ እንደዚሁ በአድራሻችን እንድታደርሱን እናሳስባችኋለን። እግዚአብሔር ይባርካችሁ። ወደ መጨረሻው ጥያቄ ወደ ጠያቂያችን ወደ ታረቀ አሰፋ ከኬንያ ናይሮቢ ያደረሰን የመጨረሻው ጥያቄ አምስተኛው ማለት ነው። ማርቆስ ምዕራፍ 13 ቁጥር 28 ሉቃስ ምዕራፍ 2 ቁጥር 38 ሉቃስ 11 27 እስከ 28 እንዲሁ ሉቃስ 14 ከ15 እስከ 21 እባካችሁ እነዚህን ጥቅሶች አብራሩልኝ ብሏል። በጣም ጥሩ ጥቅሶችን ተመልክተናቸዋል። ማርቆስ ምዕራፍ 13 ቁጥር 28 ምሳሌውንም ከበለስ ተማሩ ጫፏ ሲለሰልስ ቅጠሏም ሲያቆጠቁት ያን ጊዜ በጋ እንደቀረበ ታውቃላችሁ ነው የሚለውና ይሄንን ቃል የተናገረው ጌታችን ኢየሱስ ክርስቶስ የመምጣትህ ملكت مندن نو بلو دقا مزامرتوش بتا يقوت كيزي نو انا قانو مچه نو جيزيو مچه نو بالوت جيزي جيزيون انا قانون ايهيك انو بيه عال نقراتشو نقر جن اما نقراتشو نقر عالي ملكتو اچونو نقراتشو عالو انا هزب هزب لاي نسال تورنت يهونال يتوروري تسامالاتشو رهاب يبوتاو يهونال چنفر يهونال تالالاك يمدر مناوت اچو يهونالو እነዚህ ምልክቶች ናቸው። እነዚህ ምልክቶች ስታዩ የመምጣቴ ነገር እንደቀረበ እወቁ ብሎ ሲነግራቸው ቆየና ከሚያቁት እቺ በለስ የምትባለው አዛፍ ጫፏ ሲለሰልስና ቅጠሏ ሲያቆጠቁት ያን ጊዜ በጋ ሊመጣ ነው በጋ ተቃርቧል ብለው ያቃሉ በቅጠሏ ምልክቷን ሲያዩ ልክ እንደዚሁ እነዚህን የነገርኳችሁ ምልክት ስትመለከቱ የኔ መምጣት ወይም የኔ ምጽአት እንደተቃረበ ታውቃላችሁ በሚል የተናገረው ነውና ይሄ ነው እንግዲህ በማርቆስ ምዕራፍ 13 ቁጥር 28 ላይ ያለው ሐሳብ። በሉቃስ ምዕራፍ 2 35 ላይ ደግሞ ስምዖን ባረካቸው እናቱንም ማርያምንም እነሆ የብዙዎች ልብ ሐሳብ ይገለጽ ዘንድ ይህ ለእስራኤል ላሉት ለብዙዎች ለመደነቅና ለመሰናክላቸው ለሚቃወሙትም ምልክት ተሸክሟል ባንቺም ደግሞ በነፍስሽ ሰይፍ ያልፋል አላት ይላል። ይሄንን ጥቅስ ነው እንድናብራራ የተጠየቀው። ይሄ መቼ ነው የሆነው? ጌታችን ኢየሱስ ክርስቶስ ተወልዶ ማርያምና ዮሴፍ ልክ በአይሁድ ሕግ መሰረት ለካህን ወንድ ልጅ ሲወለድ ወደ ካህን ያሳያሉ ከዛ በኋላ መስዋዕት ያቀርባሉ በቤተ መቅደስ ሄደው ያንን ስርዓት ለመፈጸም ሲሄዱ ስምዖን የተባለ አንድ ሽማግሌ ሰውዬ እድሜው በጣም ሄዷል ሊሞት ደርሷል ነገር ግን የእግዚአብሔርን ማዳን ሳታይ አትሞትም ስለተባለ በዛ በቤተ መቅደስ ውስጥ ይጣባበቅ ነበርና ልክ ኢየሱስ በመጣ ጊዜ ጻኑ ኢየሱስ ሲመጣ መንፈስ ቅዱስ ቀሰቀሰውና ይሄ ነው አለው በቃ ከዛ ሄደና አቅፎ ዛሬ እግዚአብሔር ማዳን አይቻለው እንግዲህ ባሪያህን በሰላም አሰናብት ካለ በኋላ ትንቢት ተናገረ። ከተናገራቸው ትንቢቶች አንዱ ይሄ ነው እና ክርስቶስ ኢየሱስ የብዙዎቹን ልብ ሐሳብ የእስራኤልን ሕዝብ ሁሉ ወደ እግዚአብሔር የሚመልስ ለመደነቅ የሚሆን እንደገና ለሚያምኑበት ለጽድቅ ለማያምኑበት ለመሰናክል ምልክት እንደሚሆንባቸው ይሄንን ስለ ኢየሱስ ትንቢት ተናገረ። ስለ እናቱ ደግሞ ከፍተኛ ሐዘን እንደ ሰይፍ የሆነ ታላቅ ሐዘን እንደሚደርስባት የክርስቶስ ሞት በመውጣ ጊዜ የሚሰማትን ታላቅ የሆነ ሐዘን እንደሚደርስባት
ይህንን ትንቢት እንደተናገረ ነው በዚህ ጥቅስ ላይ የምንመለከተው። ስለዚህ ይሄ ጥቅስ የሚያሳየን በዛ ስፍራ የተካሄደውን ሁኔታ የሚገልጽ እንደሆነ ነው ልንገልጽልህ የምንወደው። በሉቃስ ምዕራፍ 11 ቁጥር 27 ደግሞ ላይ ያለው እንዲብራራ ልጠይቀናል። ሉቃስ ምዕራፍ 11 ቁጥር 27 ላይ ይህንን ሲናገር ከህዝቡ አንዲት ሴት ድምጿን ከፍ አድርጋ የተሸከመችህ ማኅፀንን የጠባቸው ጡቶች ብፁዓን ናቸው አለች ስለ ኢየሱስ። እና ኢየሱስ ሲያስተምር ሳለ ልቧ ተነካ። ከዛ በኋላ ድምጿ ጮክ አድርጋ የተሸከመችህ ማኅፀንና የጠባቸው ጡቶች ብፁዓን ናቸው። ብፁዓን ናቸው ማለት የተመሰገኑ ናቸው፣ ምስጋና ይገባቸዋል፣ ወይም ደግሞ እንዴት ነው የተባረኩ ናቸው ማለት ነው። እና ይሄ ልክ እንደኛ አገር ካልቸር ልክ እስራኤላውያንም እንደዚህ አይነት ባህል አላቸው። እና አሁን እኛ አገር አንድ ልጅ ባለጌ ሲሆን አሳዳጊ የበደለው እንላለን። ጎበዝ ልጅ የተባረከ የተባረኩ ሰዎች ያሳደጉት ብለን እንላለን። እንደዚሁም በእስራኤላውያን ባህል መሰረት ኢየሱስ ያንን መልካም የሆነ ነገር ሲያስተምር ሳለ በባህላቸው በቃ መረቀችው። ስትመርቅ እንደ የተሸከመች ማኅፀንና የጠባቸው ጡቶች የተባረኩ ናቸው። እና መልካም አሳዳጊ ያሳደገ እንደ ካልቸራቸው እንግዲህ እንደ ባህላቸው መመረቋ ነው። ስለዚህ ይሄ ይሄንን ነው የሚያሳየው፣ ሌላ የሚያሳየው ነገር የለም። ሉቃስ ምዕራፍ 14 ቁጥር 15 ላይ ደግሞ ከተቀመጡትም አንዱ ይህንን ሰምቶ በእግዚአብሔር መንግስት እንጀራ የሚበላ ብፁ ነው አለ ይላል። እና ክርስቶስ ስለ እግዚአብሔር መንግስት እና ስለምትመጣው መንግስት እና በዛም ደግሞ በእግዚአብሔር ማዕድ ስለሚቀመጡት እና አብርሃም እና እንደ ይስሐቅ የዳኑት ሁሉ እዛ እንደሚሰበሰቡ አንዳንዶችም ደግሞ እዛ ላይ የጠቀሰው ነገር በጣም የተናቁና መንዝራና ደካማ የተባሉት በኋላ ንስሐ ገብተው አንዳንዶችን እንደ ጻድቅ ነን የሚሉትን ቀድመው እዛ እንደሚገኙ በተናገረ ጊዜ በጣም ደስ አለውና ከተቀመጡት አንዱ ይሄንን ሰምቶ ምን አለ? በእግዚአብሔር መንግስት እንጀራ የሚበላ ብፁ ነው ብሎ ተናገረ ይላል። እና ይሄም ሰውየው የተሰማውን በረከትና የአስተዋለውን ነገር አድንቆ እንደተናገረ ነው የምንመለከተው። ያው እነዚህን ጥቅሶች ነው እንድናብራራ የጠቀሰልን። እነዚህን እንግዲህ ያው የመጽሐፍ ቅዱስ ያብራርተናል እና ምን ያህል እንደተመለሰ አናቅም። ቢሆንም ግን ወንድማችን ደግሞ ጨምረህ ደግሞ ጥቅሶቹን ከሌላ ማመሳከሪያዎች ጋር እያጠና በደንብ አድርገህ ብትመለከተው ብዙ እኛ ካልጠቀስ ነው የበለጠ መንፈስ ቅዱስ የሚያስተምርህ ብዙ ትምህርት ስላለ ከግል ሰው ከሚጠቅሰው የበለጠ እኛ ራሳችን ከመጽሐፍ ቅዱስ እያመሳከር በጥሩ ሁኔታ ካጠናን የበለጠ ብዙ በረከት እናገኛለን። ይህንን ነው የምንገልጸው። እግዚአብሔር ይባርክህ ቴድሮስ። እንግዲህ ወንድማችን ታረቀ እናመሰግናለን። እግዚአብሔር ይባርክህ። አሁንም ደጋግመህ ደግሞ እንድትጽፍልን እንድትገናኘን እንጠይቃለን። ባለህበት እግዚአብሔር ካንተ ጋር ይሁን። እዛ አካባቢ ያሉ አድማጮችንም ሌሎችንም ሰላምታ እንድታደርስልን እንጠይቃለን። በዚሁ አጋጣሚ ጥሩ ጥሩ ጥያቄዎችንም አድርሰናል። ወደ ቀጣዩ ጥያቄያችን ስንሄድ አድማጮቻችን፣ ገረመው ሸቱ ከጅጅጋ ያደረሰን ጥያቄ ነው። ሁለት ጥያቄዎችን አድርሶናል። አንደኛው በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 36 እና 37 ላይ ያለውን ክፍል አንዳንድ ሰዎች ሲጠየቁ አድበስብሰውት ያልፋሉ፣ ደበስበስ አድርገውት ነው የሚያልፉና ባካችሁ እንደው ግልጽ እስኪ አድርጉልኝ ይህንን ክፍል ብሏል። አንደኛ ቆሮንቶስ ምዕራፍ 7 ሙሉ የሚያወራው ስለ ጋብቻ ነው። ጳውሎስ ለቆሮንቶስ ሰዎች ስለ ጋብቻ እየመከራቸው እንዳለ እንመለከታለን። እዛ ላይ ብዙ መሰረታዊ የሆኑ ነጥቦች ተቀምጠዋል። እና ጳውሎስ አንዳንዱን ከእኔ እያለ ሌላውን እኔ ሳልሆን ጌታ የተናገረው ነው በጌታ ነው እንደኔ እያለ ምክር እየሰጠ ሲያስተምር ነው የምንመለከተው። እንደውም እዛ ላይ እንደው አለ ማግባት መልካም ነው ሁሉ ይላል። እንደኔ ነው ግን የሚለው ማግባት ግን መልካም እንደሆነ እግዚአብሔርም እንዳዘዘ ይናገራል። ከተጋቡ በኋላ ባልና ሚስቶች ጨርሰው መፋታት እንደሌለባቸው እኔ ሳልሆን እግዚአብሔር ነው የሚያዛችሁ እያለ ይህንን ሐሳብ ያብራራል። ከዛ በኋላ ይህንን ሁሉ እያብራራ ይመጣና ቁጥር አንተ የጠየቀው ቁጥር 36 እና 37 ላይ
ያለውን ሐሳብ ነው። እዛ ላይ ቁጥር 36 እና 37 ላይ አንድ ሰው ያጫትን ድንግል በአግባቡ ካልያዘ እርሷም በድሜ እየገፋች ከሄደች ሊያገባት ካሰበ የወደደውን ያድርግ ኃጢአት የለበትምና ይጋቡ። ነገር ግን በዚህ ጉዳይ ልቡን አረጋግቶ ሳይናወጥ ራሱንም በመግዛት ድንግሊቱን ላለማግባት የወሰነ ሰው መልካም አድርጓል። ስለዚህ ድንግሊቱን ያገባ መልካም አደረገ፣ ያላገባም የተሻለ አደረገ ነው የሚለው። ጥቅሱ ይሄን ነው የሚለው። ስለዚህ እዚህ ላይ እንግዲህ ጳውሎስ በተሻለ መጠን ግልጽ አድርጎ አስቀምጦታል። በእውነቱ ከሆነ ጠያቂያችን ግልጽ ያልሆነ ነገር የተቀመጠ አይመስለንም። ግልጽ የሆነ ነገር ነው የተቀመጠው። ጳውሎስ እያለ ያለው ምንድን ነው? ይተጫጩና ያው በእጮኝነት ዘመን ብዙ ጊዜ ይቆያሉ። ከዛ በኋላ እድሜዋም ይተላለፋል። ከዛ በኋላ እጮኝነቱን ሊተው ቢፈልግም ባገባትም ቢያገባትም ሁለቱም ምንም አይደለም ነው የሚለው ጳውሎስ ያለው። ለምንድን ነው ይህንን ያለ ያለው? ሁል ጊዜ የመተጫጨት ጊዜ ወይም ተጫጭቶ የመጠባበቅ ጊዜ የመጠናናት ጊዜ ነው። እና ብዙ ክርስቲያኖች አሁን በዚህ ልባቸው ያዝናል። ለምን ነው ልባቸው የሚያዝነው? የመተጫጫ ጊዜን በፍቅር የመቆየት ብዙም ብሎ ሳይጋቡ የተጠናኑ የሚቆዩበትን ይሄ የመተጫጫ ጊዜ ኮርትሺፕ የሚሉትን ፈረንጆች ይሄንን ጊዜ ልክ እንደ እውነተኛ ቃል ኪዳንና እንደ ጋብቻ ይቆጥሩታል። ስለዚህ አንድ ቀን ከሁለቱ አንዱ ትዳሩን አልፈልግም ሲል ቃል ኪዳኑን እንዳፈረሰና ክህደት እንደፈጸመ አድርገው ስለሚቆጥሩት ልባቸው ይሰበራል። እርግጥ ነው ብዙ ዓመት በጮኝነት ቆይተው ሲለያዩ በጣም ያሳዝናል። ቢሆንም ግን ከመጋባት ይሻላል፣ ተጋብቶ ከመፋታት ይሻላል። እና እኔ አንዲትን ቆንጆ አጭቻት እሷም እኔን አጭታኝ ሁለታችን አንድ ላይ ሆነን እየተጠናናን ባለንበት ጊዜ እሷ ውስጥ አንድ የማልፈልገውና ከኔ ጋር አብሮ እንድትኖርበት የማልፈልግ ጸባይ ካላት ትዳር ውስጥ አስገብቼ ከዛ በዛ ምክንያት ከምንፋታ ይልቅ ትዳር ውስጥ ሳንገባ በፊት እጮኝነት ዘመናችን ጊዜ ብናቆም የተሻለ ነው። የተሻለ አደረገ የሚለው ጳውሎስም እንደዛ ነው። ምክንያቱም የተሻለ ያደረገ ያለው ያላገባም የተሻለ አደረገ ያለው አግብቶ ከሚፈታ ይልቅ ሳገባ በእጮኝነት ዘመን አይቷት ቢተው ይሻለዋል፣ ቢተው ይሻላል። ስለዚህ የተሻለ አደረገ የሚለው እንደውም ሳገባ መተው ይሻላል አግብቶ ከመተው፣ ፍቺ ከፍቺ ይልቅ በእጮኝነት ዘመን ተጠናንቶ እማዛልክ ከሆነ መተው ይሻላል። ስለዚህ አንድ ሴት መብት አላት በጮኝነት ዘመኗ በቃኝ አልፈልግህም እኔ ወደ አንተ ትዳር መግባት አልፈልግም ማለት ትችላለች። አንድ ወንድም ይችላል ይህን ማድረግ ይችላል። ስለዚህ እዚህ ላይ ይሄ ነው ግልጽ። እንግዲህ ይህንን ግልጽ አድርገው ሰዎች የማይናገሩ ከሆነና የሚያደባብሱት ከሆነ ትክክለኛ ትምህርት እያስተማሩ አይደለም። ስለዚህ እጮኝነት ዘመን ማለት የጋብቻ አይደለም፣ መተው ይቻላል። ዮሴፍም ማርያም ጸንሳ ባገኛት ጊዜ እንዲሁ ሊተዋት ነበር አስቦ ነበር ይላል። መልአኩ መጥቶ አትተዋት ስላለው ነው ያልተዋት እንጂ ሊተዋት ፈልጎ ነበር። ካርገዝሽ ከሌላውን እንዴት አድርጌ ያገባታለሁ? በስውር ሊተዋት ነበር። ስለዚህ በጮኝነት ዘመን መተው ትክክል ነው። እንደውም አግብቶ ከመተው የተሻለ ማድረግ ማለት ይሄ ነው። ቃሉ የሚለው የተሻለ አደረገ፣ ያላገባ የተሻለ አደረገ የሚለው አግብቶ ከሚፈታ ይልቅ የሚል ሀሳብ ነው ያለበት በውስጡና። ስለዚህ እንዲህ ነው ግልጽ ሆኖ ሲብራራ ይህ ቃል እንደዚህ በዚህ አይነት መንገድ ነው። እግዚአብሔር ይባርክ ቴድሮስ፣ ጥሩ አድርጋ አስቀምጠኸዋል ይህንንም ሀሳብ። አዎ እውነት ነው። በእግዚአብሔር ዘንድ በጣም ትዳር ትልቅ ሚስጥር ያለው ነገር ነው። እግዚአብሔርም ደግሞ መጀመሪያ ካስቀመጣቸው ነገሮች መካከል አንዱ እሱ ነው እና በዚህ ታላቅ በሆነ ነገር መካከል እግዚአብሔርን ደስ የማያሰኘው ነገር ደግሞ እንዲህ አንድ ሆኖ መለያየት እግዚአብሔርን ደስ አያሰኝም። أرى
አረ የምስራች ምስር ብላ ደሞ ምን ተገኘ ዴ የሚገርም ነው አልሰማሽም ምንድነው እሱ ከሚያዚያ 7 ቀን እስከ ግንቦት 10 2005 ዓመተ ምህረት ድረስ ለ14 ቀን የሚዘልቅ በአይነቱ ልዩ የሆነ የወንጌል ትምህርት በአለም አቀፍ አድቬንቲስት ሬዲዮ ያማርኛው ክፍል ሊሰጥ እኮ ነው አረ እባክህ እውነት ወንጌል ትምህርታቸው ከሚታወቁትና በቤተክርስቲያናችን አንጋፋ በሆኑት በፓስተር በቀለ ገብሬ ይቀርባል ታላቅ መንፈሳዊ ግብዣ ነው በለኛ ታላቅ ከታላቅም ታላቅ በይው እንጂ ይህ ግብዣማ አመልጠኝ እንዲያውም ለብዙ ወገኖች ይህንን የምስራች እኔም አበስራለሁ አዎ ፈጠኝ ለነገ የሚባል ነገር የለም ቀኑ ቀርቧል ከሚያዝያ 7 ቀን 2005 ዓ.ም ጀምሮ እስከ ግንቦት 10 2005 ዓ.ም ድረስ ዘውትር ማለዳ ከ12 ሰዓት ተኩል እስከ 1 ሰዓት ድረስ በአለም አቀፍ አድቬንቲስት ሬዲዮ ይተላለፋል እግዚአብሔር ይመስገን አድማጮቻችን እስካሁን ድረስ አብራችሁ ስለዘለቃችሁ እግዚአብሔር ይባርካችሁ የዛሬውን በዚህ ስንፈጽም በስቱዲዮ መገኘት ይሄንን ምላሽ የሰጠውን ወንጌላዊ ቴድሮስ አበበን እግዚአብሔር ይባርክ ማለት ፈልጋለሁ ምናልባት በተነሱት ጥያቄዎች ላይ በተሰጡት ሐሳቦች ላይ በተሰጡት መልሶች ላይ ተጨማሪ ነገር ካለ ወይም ደግሞ ጥያቄ ካለ በስልክ መስመራችን 011551199 የውስጥ መስመር 242 ወይም 243 ላይ በትደውሉልን እናስተናግዳችሁ ዝግጁ ነን እንዲሁም በመልእክት ሳጥን ቁጥራችን ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ ብላችሁ በትጽፉልን እናስተናግዳችሁ ዝግጁ ነን እንግዲህ ዛሬም በዚህ ፈጸም ሳምንት እንደገና እስከምንገናኝ የጌታ ጸጋ ከሁላችንም ጋር ይሁን መልካም ቀን
ተጠር